ጠናስተልኝ ክብራትና ክብራን የዩቲዩብ ቻናል የቤተሰቦች የሰዓቱን አጫጭር መረጃዎች ይዤ ቀርብ ያለው እስከ ፍጻሜው አብራችሁኝ ቆዩ። ክብራን አድማጮች በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ትናንትና በደሴ ከተማ ተኩስ መሰማቱ ተገልጿል። ተኩሱን ተከትሎ የደሴ ከተማ ኮሚኒኬሽን ቢሮ መግለጫ አውጥቷል። እንዲሁ ጉዳት ደርሷል፣ ፈንጂም ተወርውሯል ብሏል። በጉዳዩ ዙሪያ የወጣውን መግለጫና ከደሴ የተሰማውን መረጃ አጋራችኋለሁ፣ መደመጥ ያለበት ነው። በሌላ በኩል ክቡራን አድማጮች የምታደምጡት መረጃ የሩሲያ ጉዳይ ፈጽሞ ያልተጠበቀና የተገላቢጦሽ ሆኗል። ከ6000 በላይ የነዳጅን ጨምሮ በርካታ ማዕቀብ ቢጣልባትም ነገር ግን ሩሲያ ያልተጠበቀ ዜና አሰምታለች። ይህንን በተመለከተ የማስደምጣችሁ መረጃ ይኖራል። በሌላ በኩል ክቡራን አድማጮች የምታደምጡት በኩዌት አንዲት ኢትዮጵያዊት የቤት ሰራተኛ የሞት ፍርድ ተፈርዶባታል። በኩዌት ምንድን ነው የተከሰተው? ኢትዮጵያዊቷ የቤት ሰራተኛ ስለምን የሞት ፍርድ ተፈረደባት የሚለውን ዘገባ የማስደምጣችሁ ነው የሚሆነው። በሌላ በኩል ክቡራን አድማጮች የህወሓት ቡድን የ31ኛውን የኤርትራ ነጻነት ቀንን አስመልክቶ ኤርትራውያን ለአመፅ እንዲነሱ ከዚህ ቀደም ያስተላለፈው መልእክት ስላቅ ነው ሲሉ አንድ ከፍተኛ የኢትዮጵያ ዲፕሎማት የህወሓት ቡድንን መልእክት አጣጥለዋል። የኤርትራ ውጭ ጉዳይ ሚኒስትርም መግለጫ አውጥቷል በወቅታዊ ጉዳዮች ዙሪያ። ይህንን በተመለከተ ከኤርትራ የተሰማውን መረጃ አጋራችኋለሁ። እስከ ፍጻሜ ቆይታችሁ መረጃዎቹን አድምጦ ጋበዝኩ። ወደ ዝርዝሩ አለፍኩ፣ አብረን እንከታተለው። በቅድሚያም በትናንትናው ዕለት በደሴ ከተማ የተኩስ ድምፅ መሰማቱን ተከትሎ ሁኔታው አነጋጋሪ ነበር። ሁኔታውን አስመልክቶ የደሴ ከተማ ኮሚኒኬሽን ቢሮ ባወጣው መግለጫ በደሴ ከተማ የተደራጁ ቡድኖች በጸጥታ ኃይሎች ላይ ጉዳት አድርሰዋል፣ በቁጥጥርም ስር ውለዋል ብሏል። በደሴ ከተማ ቧንቧ ውሃ ክፍለ ከተማ ኬላ አካባቢ ተከሰተ ስለተባለው ነገር የደሴ ከተማ ኮሚኒኬሽን ቢሮ መግለጫ ያወጣ ሲሆን ኮሚኒኬሽን ቢሮ ባወጣው መግለጫ የከተማዋን ሰላም ለመጠበቅ በፓትሮል ፍተሻ ላይ ተሰማርተው የነበሩ የጸጥታ ኃይሎች ላይ የተደራጁ ቡድኖች የውንብድና ስራ ሲሰሩ የቆዩ ግለሰቦች በጸጥታ ኃይሉ ላይ ፈንጂ በመወርወር 2 ህዝባዊ ፖሊስና 1 አድማ ብተና በማቁሰል ሊሰወሩ ሲሉ የጸጥታ ኃይሉ ክትትል በማድረግ በቁጥጥር ስር አውሏቸዋል ብሏል። የደሴ ከተማ ኮሚኒኬሽን ባወጣው መግለጫ ይህንን ጉዳት ያደረሱት በፋኖ ስም የተደራጁ ቡድኖች ናቸው ብሏል። አክሎም የደሴ ከተማ ኮሚኒኬሽን ቢሮ መግለጫ ከተማችን ላይ በተከበረው በፋኖ ስም በህገወጥ መንገድ የሚንቀሳቀሱ ኃይሎች ጋር የከተማ አስተዳደሩ ወደ ሰላማዊ መንገድ እንዲገቡና የጸጥታ ኃይሉ ጋር በመቀላቀል አጋዥ እንዲሆኑ ተደጋጋሚ ውይይቶች ቢደረጉም ችግሩን በሰላም ከመፍታት ይልቅ ወደ ኃይል እርምጃ በመሄድ ለከተማችን ሰላም እየሰሩ ባሉ የጸጥታ አካላት ላይ የኃይል እርምጃ እየወሰደ ይገኛልን ብሏል። የጸጥታ ግብረ ኃይሉም በዚህ ድርጊት ተሳትፈው በቁጥጥር ስር ያልዋሉ ቀሪ አካላትንም ተከታትሎ በህግ የሚጠይቅ ይሆናልን ብሏል። ማህበረሰቡ ይህንን በፋኖ ስም ተደራጅቶ በተከበረው የፋኖ ስም የከተማችንን ሰላም ለማወክ የሚሰራ አካል መንግስት በሚወስደው ህግ ማስከበር እርምጃ እንደተለመደው ህዝቡ ትብብሩን እንዲያደርግ ጥሪያችንን እናስተላልፋለን ሲል ማምሻውን መግለጫ አውጥቷል የደሴ ከተማ ኮሚኒኬሽን ቢሮ። ይህ በዚህ እንዳለ በደሴ ከተማ በዛሬው ዕለት ይካሄዳል ተብሎ ተጠብቆ የነበረው በርካታ የደሴ ከተማ ነዋሪዎች ይሳተፉበታል የተባለው የአካል ብቃት እንቅስቃሴ ፌስቲቫል ላልተወሰነ ጊዜ መራዘሙ ተሰምቷል። ፌስቲቫሉ የተራዘመው የከተማዋን ሰላም ማስቀደም ተገቢ ሆኖ በመገኘቱ ነው መባሉን የወጡ መረጃዎች አመልክተዋል። በሌላ ዜና የሩሲያ ነገር የተገላቢጦሽ ሆነ። ነገሩ አነጋጋሪ ሆኗል። ከዩክሬን ጋር በገባችው ደም አፋሳሽ ጦርነት ምክንያት አሜሪካን ጨምሮ በርካታ ምዕራባውያን ሀገራት በሩሲያ ላይ የነዳጅን ጨምሮ ተደጋጋሚ በርካታ ማዕቀቦችን ቢጥሉም ነገር ግን ያሰቡትን በሩሲያ ማሳካት አልቻሉም። ሩሲያ በነዳጇ ላይ ከፍተኛ ማዕቀብ ቢጣልባትም ነገር ግን ሩሲያ በታሪክ ከፍተኛውን ገቢ ከነዳጅ ማግኘቷ ተሰማ። ሩሲያም በታሪኳ ከፍተኛ የተባለውን ገቢ ከነዳጅ እያገኘች እንደሆነ የተገለጸ ሲሆን የሩሲያ ፋይናንስ ሚኒስትር እንዳሉት በተያዘው የፈረንጆቹ 2022 ዓመት ተጨማሪ 14 ቢሊዮን የአሜሪካን ዶላር ነዳጅ እያገኙ እንደሆነ ገልጸዋል። ሚኒስትሩ አንተን ሲሉአኖቭ እንደገለጹት ባሳለፍነው ዓመት ሩሲያ ከነዳጅ ገበያ ያገኘችው ዓመታዊ ገቢ 9 ቢሊዮን ዶላር ብቻ ነበር ብለዋል። በተያዘው ዓመት ግን ተጨማሪ 14 ቢሊዮን ዶላር ነዳጅ
ነዳጅ ያገኘች እንደሆነ የገለጹት ሚኒስትሩ ገቢውንም የሀገር ውስጥ ኢኮኖሚውን ለማረጋጋት እንደምታውለው ሚኒስትሩ ገልጸዋል። ከዚህ በተጨማሪ ከዩክሬን ጋር ለተጀመረው ጦርነትም ወጪ እንደምታውለው ሚኒስትሩ ገልጸው ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ደም አፋሳሽ ጦርነት ከጀመረች 3 ወራት አልፏል። ጦርነቱን ተከትሎ በአሜሪካ አስተባባሪነት ከ6000 በላይ ማዕቀቦችም የተለያዩ ሀገራት በሩሲያ ላይ ጥለዋል። ሩሲያም ወዳጅ አይደሉም ያለቻቸው ሀገራት ነዳጇን በሩብል እንዲከፍሉ ትዕዛዝ ማስተላለፏን ተከትሎ የአውሮፓ ኩባንያዎች ነዳጅን በሩብል መግዛት ጀምረዋል። 40% የአውሮፓ ሀገራትን ነዳጅ ፍላጎት የምታሟላው ሩሲያ ነዳጇን እንዳትሸጥ ማዕቀብ ቢጣልባትም ሀገራት ግን ምርጫ አጥተው አሁንም የሩሲያን ነዳጅ በመግዛት ላይ ይገኛሉ። በዚህም ጦርነት ምክንያት የዩክሬን ዋና ዋና የሚባሉ ከተሞችን ጨምሮ የንግድ ማሳለጫ ወደቦች፣ ሌሎችም መሰረተ ልማቶች ሙሉ በሙሉና በከፊል ወድመዋል። አብዛኞቹም በሩሲያ ኃይሎች ቁጥጥር ስር ይገኛሉ። ይህ በዚህ እንዳለ ሩሲያ ዚርኮን የተባለ አዲስ ሃይፐርሶኒክ ግዙፍ ሚሳኤል መሞከሯን ይፋ አደረገች። አዲሱ የሩሲያ ዚርከን የተባለው ግዙፍ ሚሳኤል 1000 ኪሎ ሜትር ከተጓዘ በኋላ ኢላማውን መምታቱንና ሙከራውንም በስኬት ማጠናቀቁን ሮይተርስ ይዞት የወጣው ዘገባ አመልክቷል። ሚሳኤሉ ከባሬንትስ ባህር ላይ የተተኮሰ ሲሆን በነጭ ባህር ላይ የተቀመጠለትን ኢላማውን መምታቱን ከሩሲያ መከላከያ ሚኒስቴር ያገኘው መረጃ እንዳመለከተው ዘግቧል። የመከላከያ ሚኒስትሩ በለቀቀው ቪዲዮ ላይ ዚርኮን የተባለው አዲሱ ግዙፍ ሃይፐርሶኒክ ክሩዝ ሚሳኤል ከጦር መርከብ ላይ ሲወነጨፍም አስመልክተዋል። የሩሲያው ፕሬዝደንት ቭላድሚር ፑቲን ዚርኮን ሀገሩን ከዚህ ቀደም ይፋ ሳታደርጋቸው ሀገሪቷ በሚስጥር ይዛቸው ከቆየቻቸው የአዲሱ ትውልድ የሩሲያ ብዙ ሚስጥራዊ የጦር መሳሪያዎች መካከል አንዱ ነው ብለዋል። ሩሲያም የትናንትናው ሚሳኤሏ ሃይፐርሶኒክ መሆኑ ተጠቅሷል። ሃይፐርሶኒክ የሚለው ቃል ከድምጽ በአምስት ጥፍ የሚፈጥን ማንኛውንም ነገር የሚገልጽ ሲሆን በሰዓት 6174 ኪሎ ሜትር የመምዘግዘግ ወይም ከዚያ በላይ የሚምዘገዘግ፣ በሌላ አገላለጽ እጅግ በጣም ፈጣን የሚለውን ለመግለጽ ጥቅም ላይ ይውላል። በዓለም ላይ ያሉ አብዛኞቹ ባለስቲክ ሚሳኤሎች ከድምጽ በአምስት ጥፍ የሚበልጥ ፍጥነት ያላቸው ሲሆን ሃይፐርሶኒክ ሚሳኤሎች ለየት የሚያደርጋቸው ግን ከምድር በጣም ርቀው አየር ላይ በከፍተኛ ሁኔታ የሚምዘገዘጉ መሆናቸው ነው። እነዚህ አዳዲሱ ሚሳኤሎች ደግሞ በሁለት አይነት መልክ የተሰሩ ሲሆኑ የመጀመሪያው ሃይፐርሶኒክ ግላይድ ተሽከርካሪ የሚባልና የጠላትን ራዳር ለማታለል የተለያዩ እጥፋቶችን በመስራት የሚምዘገዘግ፣ ራዳርም ፈጽሞ ዲቴክት ሊያደርገው የማይችልና በተለይም ደግሞ የአየር መቃወሚያዎች ሊመቱት የማይችለው እንደሆነ ተገልጿል። ሁለተኛው ደግሞ ሃይፐርሶኒክ ክሩዝ ሚሳኤል ሲሆን በጣም ፈጣን ባይሆንም ዝቅተኛ የሆነ ፍጥነት ለመብረር የተነደፈና ጠላት ራዳር ምላሽ መስጫ የሚሰጠው ጊዜም በጣም ጥቂት መሆኑ ይነገራል። ሩሲያም ባሳለፍነው ወር የኒውክሌር አረር ተሸካሚ የሆነና አሜሪካን መምታት የሚያስችል ነው ያለችውን አህጉር አቋራጭ ሃይፐርሶኒክ ሚሳኤል መሞከሯ ይታወቃል። ሳርማት የሚል መጠሪያ የተሰጠው አህጉር አቋራጭ ግዙፍ ሃይፐርሶኒክ ሚሳኤል በአንድ ጊዜ እስከ 10 የኒውክሌር አረሮችን መሸከም የሚችል አስፈሪ ግዙፍና አስገምጋሚ መሆኑ መገለጹ አይዘነጋም። በሌላ ዜና በኩዌት አንዲት ኢትዮጵያዊት ለሁለተኛ ጊዜ የሞት ፍርድ ተፈረደባት። ከአንድ ዓመት በፊት በረመዳን ጾም የመጀመሪያው ቀን አብራት ከምትሰራ አንዲት ህንዳዊት ሴት ጋር በገባችው ጸብ አማካኝነት ህንዳዊቷን በቢላ በመውጋት የገደለችው ኢትዮጵያዊ በኩዌት የታችኛው ፍርድ ቤት በሞት እንድትቀጣ ተወስኖባት የነበረ ሲሆን ውሳኔውን ተከትሎ ኢትዮጵያዊቷ ለላይኛው ፍርድ ቤት ይግባኝ በመጠየቅ ጉዳዩን በድጋሚ ስትከታተል የቆየች ቢሆንም የኩዌት የላይኛው ፍርድ ቤትም በተመሳሳይ ኢትዮጵያዊቷ ግለሰብ በሞት እንድትቀጣ የታችኛው ፍርድ ቤት ያጸደቀውን ውሳኔ በድጋሚ አጽድቆታል ብሏል ገልፍ ኒውስ በዘገባው። በኩዌት አብዱል አልሙባረክ በተባለ አካባቢ በአንድ ቤት ውስጥ ተቀጥረው ይኖሩ የነበሩት የሁለቱ ሴቶችም ከግድያው አስቀድሞ በማዕድ ቤት ስራ ክፍፍል ምክንያት ተጣልተው እንደነበር የኩዌት የውጭ ጉዳይ ሚኒስትር ያስታወቀ ሲሆን አለመግባባታቸውን ተከትሎ ኢትዮጵያዊቷ ሴት ህንዳዊት የስራ አጋሯን በቢላ በመውጋት
መግደሏንና ፖሊስ መረጃው በደረሰው ወቅትም በስፍራው ሲደርስ እንዳይቷ ህይወቷ አልፎ ማግኘቱን በቤት ውስጥም ባደረገው ፍተሻም ኢትዮጵያዊቷ ለግድያው የተቀመጠችው ቢላ ማግኘቱን አስተውቋል። በፍርድ ቤት የተፈጸመውን ወንጀል በማመን ክስተቱ እንዲፈጠር ምክንያት የሆነው በስራ ላይ የነበራቸው አለመግባባትና ጸብ እንደነበር ያስታወቀችው ኢትዮጵያዊቷ በወቅቱ ቀርባበት በነበረው የኩዌት የታችኛው ፍርድ ቤት የፈጸመችውን ወንጀል በመጥቀስ ኢትዮጵያዊቷ ወጣት በስቅላት እንድትቀጣ ውሳኔ አስተላልፎባት የነበረው ቢሆንም ይግባኝ መጠየቋን ተከትሎ ጉዳዩን በድጋሚ የተመለከተው የላይኛው ፍርድ ቤትም ቀደም ሲል በታችኛው ፍርድ ቤት የተሰጠውን ውሳኔና የቀረቡትን ማስረጃዎች በድጋሚ በመመልከት የታችኛው ፍርድ ቤት የሰጠውን የስቅላት ቅጣት በድጋሚ ማጽደቁን ገልፍ ኒውስ ዘግቦ አንብበናል። ጉዳዩን አስመልክቶ ከኢትዮጵያ ውጭ ጉዳይ ሚኒስትርም ሆነ ከሌሎች ከሚመለከታቸው አካላት እስካሁን የተሰጠ ምላሽ የለም። በሌላ ዜና የህወሓት ቡድን መሪዎች የኤርትራ መንግስትን በመኮነን ለኤርትራ ህዝብ የነጻነት በዓል እንኳን አደረሳችሁ መልእክት በቅርቡ መላካቸው ስላቅ መሆኑን ቅሬታቸውን የገለጹ አንድ ከፍተኛ ኢትዮጵያዊ ዲፕሎማት ተናገሩ። 31ኛውን የኤርትራ የነጻነት በዓልን አስመልክቶ የተለያዩ ሀገራት የእንኳን አደረሳችሁ መልእክቶቻቸውን ለኤርትራ ህዝብና መንግስት ባደረሱበት ወቅት የህወሓት ቡድን መሪዎች ተመሳሳይ የእንኳን አደረሳችሁ መልእክት መላካቸውን መስማታቸውን የተናገሩት በተባበሩት አረብ ኤምሬትስ የኢትዮጵያ አምባሳደር የሆኑት ሱሌማን ደደፎ የህወሓት መሪዎች የኤርትራ መንግስትን እየከሰሱና እየሰደቡ ለኤርትራ ህዝብ የእንኳን አደረሳችሁ መልእክት መላካቸውን ሰምቻለሁ ሲሉ የትግራይ ህዝብን እየፈጁ ለኤርትራ ህዝብ የደስታ መግለጫ መላካቸውን ጭምር የስላቅ ነው ሲሉ መግለጫውን አጣጥለውታል። ይበዚህ እንዳለ የኤርትራ ማስታወቂያ ሚኒስትር ባወጡት መግለጫ ኢትዮጵያን ላለፉት 18 ወራት እያተራመሳት የሚገኘውን የሰሜን ኢትዮጵያን ጦርነት የአሜሪካ አስተዳደር የአፍሪካ ቀንድን ለማተራመስ ለማዳከም ዋነኛ መጠቀሚያ መሳሪያ አድርጎታል በማለት በመጠቆም የአሜሪካ አስተዳደር ከህወሓት አሸባሪ ቡድን ጋር ባይወግን ኖሮ ጦርነቱ ከተጀመረበት ጊዜ አንስቶ ሊካሄድ የማይገባውና ለማስወገድ የሚቻልም ነበረ ሲል የጦርነቱን አጀማመርና ብቸኛው ተጠያቂ የሆነው የህወሓት የሽብር ቡድንና አመራሮቹ ብቻ መሆናቸውን ጠቅሶ የህወሓት ቡድን አሁንም ቢሆን ለሶስተኛ ዙር ጦርነት እየተዘጋጀ ነው ብሎ አመልክቷል። ባሳለፍነው ሳምንት የህወሓት ቡድን መሪዎች 31ኛው የኤርትራን የነጻነት ቀን በማስመልከት በትግርኛ ቋንቋ ለኤርትራ ህዝብ በላኩት መልእክት የኤርትራን ነጻነት በማስመልከት አብረን እውን አድርገናል፣ ነጻነቷንም አውጀናል ሲል የኤርትራ መንግስት በኤርትራውያን ላይ ላለፉት ዓመታት ከፍተኛ በደል ሲያደርስ ቆይቷል ያለው የህወሓት ቡድን መግለጫ ጥፋቱ በዚህ ሳያበቃ ሻቢያ ወይም ህግደፍ የኤርትራን ሉዓላዊነት የባህር በርም ለአማራ ክልል አሳልፎ ሰጥቷል ሲልም የኤርትራ ህዝብ በሻቢያ ላይ ሊነሳ ይገባል የሚል የአመፅ ጥሪ ለኤርትራውያን ማስተላለፉ ተዘግቧል። ክብራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።